በሰማይ ላይ የሚገኙ አካላት በሚያደርጉት መዋራዊ እንቅስቃሴ አንዱ ሌላውን የመሸፈን ሂደት ነው። ግርዶሽ ማለት መከለል ወይም መጋረድ ማለት ነው። ይህም ሁለትና ከሁለት በላይ ያሉ አካላት በመሀከላቸው በሚኖራቸው እንቅስቃሴ ምክንያት የሚፈጠር ክስተት ነው። በዚህም ክስተት አንዱ አካል ሌላውን አካል ከእይታ ይከለክለዋል ማለት ነው። የፀሐይ ግርዶሽ የምንለው በፀሐይና በመሬት መካከል ላይ ጨረቃ በምትገባበት ጊዜ የፀሐይን ብርሃን ትከልላለች ማለት ነው። በዛን ጊዜ የጨረቃ ጥላ መሬት ላይ በሚያርፍበት ጊዜ የሚኖር ግርዶሽ ነው የፀሐይ ግርዶሽ የምንለው ማለት ነው። ወደ መሬት የሚመጣውን የፀሐይ ብርሃን መጠን መሰረት በማድረግ የፀሐይ ግርዶሽን በሶስት አይነት መንገድ መከፋፈል ይቻላል። የፀሐይ ግርዶሽንም በሶስት መልክ እንከፍለዋለን። የመጀመሪያው ቶታል ኢክሊፕስ ማለትም ሙሉ ግርዶሽ፣ ሁለተኛው ደግሞ ፓርሻል ኢክሊፕስ ወይም ከፊል ግርዶሽ፣ ሶስተኛው ደግሞ አሁን በኢትዮጵያ ሰማይ ላይ የምናየው ቀለበታዊ የፀሐይ ግርዶሽ ነው። ቶታል ሶላር ኢክሊፕስ ወይም ሙሉ የፀሐይ ግርዶሽ የሚሆነው ጨረቃ ሙሉ በሙሉ የፀሐይን ብርሃን በምትከልልበት ጊዜ የሚሆነው ሲሆን፣ ከፊል የፀሐይ ግርዶሽ የምንለው ደግሞ ከፊሉ የፀሐይ ፓርት ብቻ ተሸፍኖ ሌላው ብርሃን በሚኖርበት ጊዜ ከፊል የፀሐይ ግርዶሽ እንላለን። አኑላር ሶላር ኢክሊፕስ ወይም ደግሞ ቀለበታዊ የፀሐይ ግርዶሽ የምንለው ጨረቃ በፀሐይና በመሬት መካከል ትገባና ጨረቃ ሙሉ በሙሉ የፀሐይን ብርሃን መከለል በማትችልበት ወይም መሀለኛውን ብቻ በምትሸፍንበት ጊዜ ዳርዳር ላይ ያለው ብቻ ላይት ነው ወደ መሬት የሚመጣው ማለው ወይም ቀለበታዊ ይሆናል ማለት ነው። በቀለበት መልክ ብርሃን የፀሐይ ብርሃን ይመጣል። ይህንን ቀለበታዊ የፀሐይ ግርዶሽ እንለዋለን ማለት ነው። በኢትዮጵያ ሰኔ 14 ጨረቃ የፀሐይን መሀለኛው ክፍል ስትሸፍን ቀለበታማ ግርዶሽ እንደሚፈጠር ተመራማሪዎቹ ያብራራሉ። በኢትዮጵያ ሰማይ ላይ ሰኔ 14 የሚከሰተው ቀለበታዊ የፀሐይ ግርዶሽ ነው። ይህም ግርዶሽ ጨረቃ በፀሐይና በመሬት መሀል ስትሆን የፀሐይን መሀላዊ ክፍሏን ስትጋርዳት፣ ነገር ግን ውጫዊ ጠርዟን እናያታለን። በዚህ መሀል ውስጥ ዳይመንድ ሪንግ ወይም የቀለበት ቅርጽ ትሰራለች ማለት ነው። ለዛ ነው ቀለበታዊ የፀሐይ ግርዶሽ የተባለው። ጨረቃ የምትርቅበት ጊዜ አለ፣ የምትቀርብበት ጊዜ አለና በምትርቅበት ጊዜ ፀሐይን ሙሉ በሙሉ መሸፈን ያቀታታል ማለት ነው። በዚህ ጊዜ ነው መሀለኛውን የፀሐይ ክፍል ብቻ በመሸፈን ቀለበት መልክ ወይም ሪንግ ኦፍ ፋየር የምንለውን እንመለከታለን ማለት ነው። ስለዚህ አሁን በ14 የሚታየው ጨረቃ ከመሬት ራቅ ብላ ስለምትገኝ ሙሉ በሙሉ ፀሐይን ሳትከልል ወይም መሀለኛውን ክፍል የፀሐይ ክፍል ብቻ በመሸፈን ዳርዳሩን እንመለከታለን ማለት ነው። እና በ14 የሚከሰተው አኑላር ሶላር ኢክሊፕስ ወይም ቀለበታዊ የፀሐይ ግርዶሽ የምንለው ነው ማለት ነው። በኢትዮጵያ በቀጣይ ቀለበታማ ግርዶሽ የሚከሰተው ከዛሬ 18 ዓመታት በኋላ ሲሆን ሙሉ በሙሉ ግርዶሽ የሚታየው ደግሞ ከ146 ዓመታት በኋላ ይሆናል።